በዓለም ባንክና በከተማ ተቋማዊ መሰረተ ልማት ማስፋፊያ ፕሮግራም ድጋፍ አማካኝነት የተሰሩ ልማቶችን በከተማ አስተዳደር ከንቲባ ልዑክና የፌዴራል ከተማና መሰረተ ልማት ሚኒስቴር በተገኙበት መስክ ምልከታ ተካሂዷል። ከተማችን በዚህ ዓመት በርካታ የልማት ስራዎች እየተሰሩ ነው ያሉት፣ ከተማውን ሙሉ ማለት ይቻላል በሁሉም አካባቢ። ስለዚህ እነዚህን ስራዎች ከፌዴራል ከመጡ ከከተማ እና መሰረተ ልማት ሚኒስቴር ከመጡ እንግዶች ጋር ነው እያየን ያለ ነው። በልዩነት ደግሞ በወርልድ ባንክ ወይም ዩአይዲፒ የሚባል አንድ ፕሮግራም አለ። በዛ ተደግፈው የሚሰሩ ስራዎች አሉ። እነዚህ ስራዎች የት ደረጃ ደርሷል የሚለውን እያየን ያለ ነው። በመስክ ምልከታው ላይ የተገኙት የፌዴራል ከተማና መሰረተ ልማት ሚኒስቴር የሆኑት አቶ አምላኩ አዳሙ በመሰረተ ልማቱና በፕሮጀክት አፈጻጸሙ እምርታ ማሳየቱን ገልጸው በከተማው የሚሰሩ መሰረተ ልማቶችን አመርቂ መሆናቸውንም ገልጸዋል። ሀዋሳ ከተማ ላይ ዛሬ ባየዋቸው ፕሮጀክቶች እጅግ በጣም ነው የተደሰትኩት። እጅግ በጣም አመርቂ የሆነ ስራ እየሰሩ ነው ያየዋቸው። አምና ያየዋቸው የጠጠር መንገዶች ሁሉ በአስፓልት ተሸፍነዋል። ኮብልስቶን በጣም በሚገባ ተሰርቷል። የቢዝነስ እንቅስቃሴው በመሰረተ ልማት ምክንያት በጣም ተጧጥፏል። እዚህ አብዛኞቹ ያየናቸው የመንገድ ዳር መብራቶች እጅግ በሚደንቅ መንገድ ከ17 ኪሎ ሜትር በላይ የሰሩ የመንገድ መብራቶች በተለይ በዚህ በኢንዱስትሪ ፓርኩ መስመር ላይ ያሉት እጅግ በጣም የሚያስደንቁ ስራዎች እንደተሰሩ ነው ያየነው። በዘንድሮ ዓመት ከ100 ሚሊዮን ብር ተመድቦ ከ20 ኪሎ ሜትር በላይ ዘመናዊ የመብራት ዝርጋታ እየተሰራ መሆኑን የሀዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቶጌ ተናግረዋል። ከተማችን ውስጥ ዘመናዊ መብራት ዝርጋታ ስራዎች በዚህ ፕሮጀክት እየተሰሩ ነው ያሉት። በሚገርም ሁኔታ በዚህ ዓመት ከ100 ሚሊዮን በላይ ብር ተመድቦ የመብራት ዝርጋታ ስራዎች እየተሰሩ ነው ያሉት። ከ20 ኪሎ ሜትር በላይ የሚሆን ርዝመት ያለው መብራት ዝርጋታ ነው ይሄ። ስለዚህ ይሄ አብዛኛው አካባቢ ተጠናቋል ማለት ይቻላል። ስለዚህ ከተማችን መብራት ዝርጋታ በጣም ዘመናዊ፣ ያማረ፣ ጥሩ እንዲሆን ዘመናዊ ከተማዎች ሊኖራቸው የሚገባ አይነት መብራት ዝርጋታ እንዲኖረን በዚህ ፕሮጀክት ታግዞ እየተሰራ ነው ያለው። የከተማው አረንጓዴ ልማትን ይበልጥ ለማሳደግና የተበላሹ መንገዶችን በመጠገን ጥልቀት ያላቸውን የጎርፍ መውረጃ ቦዮችን በመሸፈን ሰፊ ስራ እየተሰራ መሆኑንም አክለው ተናግረዋል። ከዚህ በተጨማሪ ከተማውን አረንጓዴ ማድረግ፣ ውብ ማድረግ፣ አረንጓዴ ልማቱን የመጠበቅ ስራ ለምሳሌ አረንጓዴ ልማቱን የማጠር በጣም ዘመናዊ እንዲሆን ሰው ከሰው ንክኪ ውጪ እንዲሆን የማድረግ ስራ እነዚህ በዚህ ፕሮጀክት በደንብ እየተሰሩ ነው ያሉት። ከዚህ በተጨማሪ ጎርፍ መሄጃ መንገዶች፣ ፕሪካስቶች፣ የተበላሹ ፕሪካስቶችን ካያችሁ ሀዋሳ ውስጥ ያልተሸፈኑ በጣም በርካታ ቦታዎች ነበሩ። የተበላሹም እንደዛው አብዛኛውን የተበላሹትን የመጠገን ስራ ሰርተናል። ከግሪነሪ ጋር በተያያዘ በእያንዳንዱ ግለሰብ ያሉ ፊት ለፊት ያሉ ኦፕን ኤሮች በየግለሰቡ እንዲለሙ የተደረገበት በጣም የሚደነቅ ነው። አይታችሁት እንደሆነ የሚያለሟቸው አሉ። ግሪነሪ አረንጓዴ እንዲለብሱ በማድረግ በኩል የአንዱ ትልቁ ነገር ይሄ ነው። ህዝብን ማሳተፍ ማለት ይሄ ነው። የኔነት እንዲሰማው ማድረግ ይሄ ነው። በከተማው የተጀመሩ መሰረተ ልማቶችን የመብራት ዝርጋታ፣ የኮብልስቶን ስራ፣ አረንጓዴ አካባቢ የማስዋብና አጥር የማጠር ስራ በዘንድሮ ዓመት እንደሚጠናቀቁም ተገልጿል። የልማት ስራው ተጠናክሮ እንዲቀጥል የሲዳማ ክልል መንግስት ከግል ተቋማት ከህብረተሰቡ ጋር በጋራ በመሆን መስራት እንደሚጠበቅባቸውም ተናግረዋል።